عنه. ما ننتش يطفى. جورو إلا من دي مانو. جورو بينورين ما عندي أنا ما أتوس تجابا نبر عندني. جين تود دلش لجت يا من ما دنا قرنوا جابوا من دي مانو مانة. عندي أم بسوا. أنت أنا عندي وقت. أم بسادة لهم سمي. نعم نويني نور. من نو فلك على بلشين يوم التوت لما دني فلك شيء. بتأم كتش بلا مجمري. دي كوتش على خير لندي ويا يشين على لندي دي تاد. إيش بس سلام لي فلك شيء. باك من سلام على لستي توين. منو نش نو مالت شكر على إني مرداش نقدر من. بتاي كويول يدقران بس هيك من نور دورك أتقفلي. دمو ده كان عادي دش تكمين يا لوت. توستين بيينو بناتش بناتش تانشي بناتش تين دي تاي بناتش تين دي من انا سونش بناتش بطينا عندي بيقلدال عندي من انا قلدني يا شوانجي قالو نو ما يجمركو انت انا كندا نو منورو لرفتني متطوت يالك ستبو ترفو على نبر عندي قاندي تبو ترفو ادلم من انا اللي بترجين يا رادا لجنش بقى ترجين بقى سينقى يقرال زم بلاش بقى تشبلل اتين من دي دي قوي كان انت من اين السونه بنات من أين ستي مالت؟ أينت من؟ أهون من داريف مود لميزي موكر كنا؟ أرى بناتش أرى بناتش لا سازنش بناتش لا سازنش بكا فيتشين تقابتنا لندي باك؟ أوه تو تو لكا بيبيين يعني مار ويي أنت أنك بابر شي أنك بابر نقر رهالو سرعت من ديز شلال الشي لما دني فلك شي؟ أسبل ترقاقا منو تشكل الله هندي نو زارين بالي ترنجالج أرى بناتش إنه بفترش إني إندز زينت بالعينة بقى هي مسمري ساتة صادر لهم أنتن دنقة تايوش لبي دنقة دنقة أبشي إنه بقى هندو من بقى وين كنت دليلي وين يما هندو كنت قبل هذي بقى أصل كشنت قرر قرر سرعت أشعر من كمان للون سرعش أني ملش እንዶ የልጅቱ ነገር ግን አልገረመሽ? አፊት የሰው መመሳሰል እኔ በጣም ነው የገረመኝ አባዬ እኮ ደንግጦ ስጮ ልቤን ባፌል ተፋት ነበር የምር ወይ ጉድ እሱስ ጮሆ ወጣለት እናቴ እኔ እኮ እንዶ አይቻታለሁ የዛን ቀን ቁጭ ብላ እንዲህ ብያይቻታለሁ ግን በፍጹም ይሄን አላስተዋልኩም ነበር አይገርምም አይማዬ አንቺስ አንድ ቀን ያየሻት እኔ አብረያት እየተማርኩ ምንም ሊመጣልኝ አለመቻሉ አይገርምሽም አረ እውነቱን ነው አረ ቢደነግጥ እውነቱን ነው ቆር እኮ በቃ ዜ ብዬን እኮ ነው አፈር ልብላ ነፍሷን ይማረውና እናቴ ايه نبسواني مارو وناتو نو بينا نكت سامان جلو عزيز من عمن امي المات جانا برا الفلقن كوي سينا قارين بامن تعمرنو بهواتي اللي تشيهاتي لج عانتا بيت متقين سينا قارين باك اني من ياسوا الشنيار وناتي نكونو عتمجي عتيجي قررت مواجوان يهتي اللي عزيبا نكونو متمسيو بس ما اني كو يا مجمريام كانكو عايتش لبي دنقطه لذي نو ليلى ادلم هرا لذا نو كندا لتوستيني نبرو باكشي الفوا الف بقى طيب من علبت انجم ماو بيتسباچن توينجالش انيم بيتسب كنه لجوچه كميستي انو نشالنا ادلي بقى كو تاداني منالكو بتام عارف بيتسب انو نالن انجي بتام عارف بيتسب اشي كوش اش نيل سامش ما سامي قويلين ساوكي ازا ايول ይሰማሄነው ሁለት አማራጭ ሰጣለሁ ቆይ ግን ከዛ በፊት ቀድም ስደውልልኝ ምን አስበ ነበር ተበት ለማልት ይፈልከው ወክ መተበት እኮ አይደለም እንትን ነው ቤት ስለነበርኩ እና ታዲያ ቤት ብትሆንስ የጓደኛ አባት አይደለህ እንዴ የልጅ ጓደኛ ማለት ደሞ እንደ ልጅ ማለት ነው ዘና ብለህ ታወራኝ ይገባ ነበር እ ተግባባን አይደል እኮ ስልክሽን ከታ መጣውላለሁ ዘዴ ፈልጋ አፈጮልህ አይደለ እንዴ አራዳው እሺ እሺ ودفيت بقى طول حسابنا اموكرالو ساوي يتسمعني الله اموكرالو ميبال نجر الفلقم تكبرنا وتيت بتش ارا بناتش شيكو بيالو اشي بيالو بناتش لمن اندي تارغالش ولت امراج ستحلو سمعي بدن بي سمعي ولت امراج ستحلو يملهم بمولو يعلم من مقمامات شي ما بيتي ابيت وديت بلت تتعززال خاله بلزا كن يقول يتلالاكناچو ملكتوچ ለውዱ አባለቤትህና ለልጅህ አያይዤ ሰጣቸዋለሁ አናሳስንሽ እንዶበናት አረባክሽ ላለፉት 30 መና መና አመት የገነባውትን ትዳሬ አባክሽን እንዶ ዝም ብዬ በሜዳ አልዋረድብሽ አረውክ ራስን ካዋረድክ በኋላ ነው ምን ልርዳ የኔ አንበሳ ተው እንጂ እሺ ምን አርግ ነው እንዴ እሺ ምን ላክ
ትያለሽ? ይኸውልህ የማዝህን ነገር ያለ ምንም ማቅማማት ፈጽም ካለበለዚያ ግን ይኸውልህ ምርጫ አንተ ነው። እሺ እኮ አልኩኝ። እሺ አትግባብተን። እሺ እኮ አልኩኝ። አቃ እሺ አልኩኝ እኮ። አሁን በፍጥነት የካናዳ ፓስፖርትህን አምጣ ተነስ። የማንን? የካናዳ ፓስፖርትህን አምጣ። ስልኩን አስቀምጨው። እሺ ምንም ችግር የለም እኮ የካናዳ ፓስፖርት እኮ አለ አለ እኔ ጋ ነው። እንትን አመጣዋል። አሁን ነው የማመጣው። ምን ችግር አለ? ምን ችግር አለው? እኮ በፍጥነት ነው የምፈልገው። ተነሳ ቶሎ በል። እሺ እሰይ ተው ስልኩን። እሺ ምን ችግር የለም። የምትፈልጊው ነገር አለ? ምንም የለም። እሺ አትቆጭ። እሺ ደግሞ ምን ቀረ? ቻው ሳልልሽ አትመለስም እንዴ? እመለሳለሁ። እስክመለስ ብዬ እኮ ነው። ቻው። እሺ ቻው። ቻው። እሺ እሺ። አይ ነገር እርስ ትታረጊ እራስቻ ለካ ፓስፖርቴን ማተብ ላስመጣ ላሳድሰው ካናዳ ኤምባሲ ልኬዋለሁ። ለካ ቆይ፣ አንተ ግን ምን አይነት ውሸታም ሰው ነህ? ትንሽ አታፍርም በዚህ እድሜ? ላስመጣ እኮ እዚህ ኤምባሲ እኮ ስጅ ነው እኮ። ኧረ የካናዳ ኤምባሲ የት ነው እባክህ? የቱ እንትን ነው? ይሄ ሳር ቤት። ሳር ቤት እኮ ነው። በምን አወቅህ? የምሬን እኮ ነው። የካናዳ ይሄ ፓስፖርት እንዳለኝ እኮ አልዋሸውም። የዋሸሁት ልጅና ሚስት እንዳለኝ ብቻ ነው። ማተብ ሊመጣ ሄዶ ነው ፓስፖርቱ እንጂ እኔ አልዋሸውም። አሁን እኔን ከማድረቅ ተውና ውሸትህም እንደ ውሸት ይሁን። አሁን በፍጥነት ቡና እፈልጋለሁ። ቡና ጠምቶኛል። ቡና ጠምቶኛል። ወይኔ የኔ ፍቅር፣ ነይልኝ። ነይ ልብስ ለውጪ፣ ወስጄ ልጋብዝሽ። አይ አልፈልግም። እና ከሰልክስተና መጀመሪያ እኔ? አዎ አንተ ሂጅ። እርዛ ሂጅ። ተይዋ ስልኩን። ለምን ስልኩን ትይዋለሽ? ተይው ስልኩን። ምን አለበት? እኔ አሁን ከስልክ መገሽ በቦታ ጋዝ ላፍላ። ጋዝ የለውማ። እሺ በሲሊንደር። ሲሊንደር የለኝም ሰውዬ፣ አታድርቀኝ። ታዲያ በምን? እሺ ይፈላ። ተከሰል። እሺ እዚህ ሰፈር እኔ ከሰሊት እንደሚገዛ አላውቅም። ወይኔ እኔ እንጃ። በእናትህ አታድርቀኝ። በቃ አሁን በፍጥነት ቡናውን ነው የምፈልገው። ለምን አትነሳም? ለምን ብታደርቀኝ? አንድ ነገር ልንገርሽ ግን ምንም አይደለም። በዚህ እድሜ እያከራተሽ ከሰል የምታስገዚ ለአንቺስ ጥሩ ነው እንዴ? ለህሊናሽስ ቢሆን ምን ማለት ነው እንዴ? ትልቅ ሰው ነኝ። ብረግሽ አይደርስብሽም እንዴ? ነውር አይደለም እንዴ? ምን ማለት ነው? ተይ እንጂ። አንዴ ተሳሳትኩ፣ እውነት ነው፣ ችግር ላይ ወድቅ ያለው እሱን አገኘው ብለሽ በተገኘ ቀዳዳ ገብተሽ እንዴት ህይወቴ ታምሸዋለሽ? ተይ እንጂ። ምን ማለት ነው እንዴ? ላሳዝንሽ። አረ እንደ በበጥ ወይ አረ ወይ ሰውየው ጨለለ እንዴ? ወይኔ ደወለች። እሷ ናት ሁይ ውርደታችን። እንደው ደውለን እንኳን እንዴት ሆንሽ ሰንበት አንችላት እንጂ። ታዲያ ምንድነው? ሄሎ ወይዬ። አንቺ በድንጋጤ አንድ ሳምንት ተጠፋፋን አይደል? አይገርምሽም? በእናትሽ በእናትሽ፣ በጣም ይገርም። አጋጣሚ እኮ ነው። አሁን ራሱ ማዬ ጋር እያወራን ነበር። ደግሞ ስንገናኝ ሁሉንም ነገር እናወራዋለን። እማዬ ደግሞ ሰላም እያለችሽ ነው። ወይ ማዛራሉ እንደጠገብሽ። እሳቸውን ፈልጌ ነው የደወልኩት። እስቲ አገናኝኝ በእናትሽ። እሺ እንኪማ ላውራሽ። ላውራሽ። ወይ ማዘርዬ እንዴት አለሽልኝ እናቴ? ውይ ውይ፣ አረ ተይኝ እናቴ። እንደው እኮ ከስሩ ተፈቶ እንዳመለጠ በሬ ሁላችን በርግገን ተበታትነን እኮ። ምን ያርግ ብለሽ ነው? ባሻ እኮ ይኸውልሽ በጣም የሚወዳት የእህቱ ልጅ ነበረች፣ አንቺን የምትመስል አዜ የምትባል ነፍሷን ይማረውና፣ እሷ መስለሽው እኮ ነው እንደዚህ እንደው ድንግጥ ያለው። ሰማው እኮ። ማን ነገረሽ? አንቺ አልሄድኩም አላልሽም እንዴ? ይቅርታ ማዘር፣ እሷን እኮ አይደለም፣ እዚህ አክስቴ እያዋራችኝ እሷን እኮ ነው ሰማው ያልኩት። ነው አክስትሽ መጡ እንዴ? አዎ በሰላም ገብታለች። እንዲያውም ነገ ወደ ቻይና በረራ አላት። ከቻላችሁ እኮ ዛሬ ብቅ ብትሉ ብዬ ነው የደወልኩት። እንዴ መቼ? ዛሬ ለዛሬ? አዎ ዛሬ፣ ያው ቀዳዳው ሲገኝ ብንጠቀምበት ብዬ እኮ ነው። እሱስ እውነትሽን ነው። እንዲው መቼም የሊልዬ አባትም ባሻም ቢኖር ብዬ ነው ስለሌለ እሱ እሱም ሰው ስለሚወድ እንዲው አብረን እንምጣ ብዬ ነው እንጂ እሱማ ምን ችግር አለ? ስራም የለን እንመጣለን። ፋዘር ሌላ ጊዜም ቢሆን ብቅ ይላሉ። ባይሆን እኛ ሴቶቹ እንገናኝ አይሻልም? አቤት ኩት፣ አንቺ እኮ እንዴት አይነት ብልሃተኛ ወርቅ ልጅ ነሽ። ግድ የለም እውነትሽን ነው። ሴቶች ለሴቶች እንገናኝ። በቃ እንመጣለን። አበባዬ በቃ እሺ፣ ወደ 11 ሰዓት ላይ ብቅ በሉ አደራ። ማዘር ሊሊ ቤቱን ታውቀዋለች። ብቻ እንዳቀሩ። እሺ እሺ እሺ፣ የኔ ወርቅ። እሺ እናቴ፣ ጓደኛሽን አግኝ። እሺ ማዘር። አንቺ ግብዣ በድብቅ ተጀመረ እንዴ?
ባክሽ በቀጠሮ ሲሆን ይከብዳል ብዬ እኮ ነው። ደሞ ነገ አክስቴ በረራለን ለዛ በቀበሉሽ አደራ እንዳቀሩሽ። እሺ እኔ ውድ በቃ እንመጣለን አንቀርም። ደሞ የውልሽ ነገር ይሻለው እንዳሩቅ ሰው የሆነ ነገር ሊያዝናም ብላችሁ እንዳትጨናነቁ። አንድ አምስት ካርቶን ዘይት በቄ ነው። ቀልደኛ ለምን ብለን ፋብሪካውን ከፍትልሻለን እንጂ። በይ ቻው። እሺ እሺ እኔ ውድ ቻ። በይ እንሂድ እንሂድ። እናቴ ጠሪ እናቴ አክባሪ ነው። አዎ በይ ማሳ። እንዴት አደርክ? ደህና አደርክ? አይኔ መሆን አለበት። አህለን አህለን ባሻ የሰፈሩ አድባር ዛሬ ከየት ተገኙ? በናቱት ባክ ቀኑ አብዱ አሳበደኝ እኮ። ቀኑ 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 እኛ ወርቅ ነን። ምን እኮ በፈጣሪ እኔ ራሱ እኮ ባለፈው እጁ እንደዚህ ያወናጨፈ በዚህ ጋር ሲሄድ እንደዚህ ብዬ አይቼው በቃ ቀኑ በቃ ለየለት ብዬ አዘንኩ። ባሻ ቀኑ ለየለት እንዴ? አረ እባክህ ወንድሜ ምን ቀኑ ቀኑ ትልብኛለህ? እንኳን ቀኑ ጠቅላላችን አንተም እኮ አብዳል፣ ጤና የለህም እኮ። ባሻ ምን ምርት ነው አብዳል ማለት ነው ወይስ የኢትዮጵያ ሕዝብ ጠቅላላ አብዷል ብሎ ጤና ሚኒስቴር አወጀ እንዴ? ባሻ ሰውዬ ጠቅላላችን እኮ አብደናል። ጨርቃችንን አልጣልንም፣ በአስፋልት ላይ ወጥተን በከሰል አልጻፍንም አልጮንም እንጂ ጠቅላላችን እኮ አብደን ጨርሰናል። አንድ ጤነኛ አለ ብለህ ነው እንዴ? የምሮት ነው እንዴ ባሻ? ሰውዬ አሁን እሱን ተወውና በልቶ ለበል ከሰል ስጠኝ ቶሎ በል እና ከሰው ሁሉ ቀድሞ አስፋልት ላይ መጻፍ ልጀምሩ ነው እንዴ ባሻ? እባክህ ምን አለበት አሁን ከሰሉን ብትሰጠኝ። እኔ ማደን ቆረንተተ ድራማ አንተውና ከሰሉን ስጠኝ እኮ ነው የምለው። ኦ ባሻ ተረጋጉ። እኔማ ኢዛቤ እኮ ነው ለምን ማሰጠት ምን አገባይታል። ግን በነገራችን ላይ ባሻ እማማ ሰናይ ሰላም አይደሉም ሰሞኑን ጠፉብኝ። አሁን እሷ ምን ትሆናለች? ቶሎ በል ስጠኝ። እኔ ያለ ወትሮ ከሰል ገዢ ሆነው ሲገኙብኝ ነው እንጂ ሌላ ነገር አይደለም። ለነገሩ ይህም ትልቅነት እኮ ነው ባሻ። ዘንድሮ የበሰለ ገብቶ ከመብላት ማብሳዊ ይዞ መግባት የተሻለ ነው ባሻ። አሁን ነገሩን ትተህ በኩርቱ ፌስታል ከሰሉን ትሰጠኛለህ? አሰጠኝም። እኔማ ምን አገባኝ። ስንት ዶንያ ስንት ዶን እያለ ዱል ያርግ። ይሄ ምን ይጂ ዝም ብለህ አንድ 10 ብር በኩርቱ ፌስታል አድርግልኝ። ባሻ ምን አካው ዛሬ የአስር ብር ከሰል ሊያውም ፌስታሉ ኩርቱ ነው ባሻ? የት ላይ ነው የቆሙት ባሻ? አስር ብር ከሰል ሰውዬ አሁን ቧልቱን ትታይ ለምን ያልኩን አሰጠኝም ባሻ? አብዴት አላደረጉም እንዴ? ነው እዛው እሳ ካርገው እንደቆም ነው ባሻ። አንድ ነገር እንገርዎት፣ ዛሬ ጊዜ ተቀይሮ የነበረ እንዳልነበረ ሆኖ አንድ ነገር ልንገርዎት ባሻ። ስለ እግዚአብሔር ብሎ ዛሬ የኔ ብጤ ከለመነ ከይቅርታ ጋር እኮ ነው አስር ብር የሚሰጠው። ገቢቶ እሻውን ዲስኩሩን ተወኝና በኩርቱ ፌስታል ከሰሎን አድርግና ስጠኝ። እኔ ማለት ብሎታል ሳቤ ነው። ምን ምን ቸግሮ ባሻ ዛሬ ልካደሉ ማለት ነው። እሺ ስንት ነው? ምኑ ምንድነው የምታደናቁረኝ አንተ? ሂሳቡ ነው ታዲያ? ስንት ነው እኮ ነው የምለው። 200 ብር። ምኑ ኩርቱ ፌስታል ነው ይባላል? የሶዱ ከሰና እቺ እቺ ያሉ ገንዘብ አያድርግልህ። አሜን አሜን። አ ገንዘብ አያድርግልህ። ዛሬ እንደ ንፋስ ብን ብሎ ለሚጠፋ ገንዘብ ነው ባሻ ገንዘብ አያድርግልህ ብለው እኔን የሚረግሙኝ? እውነትም ሁላችንም አብደናል ማለት ነው። አቤት። አንተ ወዬ ነው የሚባለው? እሺ በየየ ጊዜ እንደተብሎ ወዬ። እናቴ ስማ፣ ማቀያሰ ነው ደግሞ ነገር ያለው። ስልኬ ጄሌ ነው ያለው። እሺ በአንድ ሰከንድ ውስጥ ህይወትን ጦር ሜዳ ላደርገው እችላለሁ። ተግባባን አይደል? እየመጣሁ ነው እኮ። እንዴ ቃን ከሰል ገዝቶ መምጣት ከዚህ ሰፈር እንደዚህ ያቆያል? አይደለም ከሰል ገዝቶ መምጣት የከሰል ማዕድን ይወጣል በዚህ ሰዓት። ምን ሆነ ነው እንዴ? አረ ተሳስተሻል።
ከሰል ከእንጨት ይከስላል እንጂ እንደ ማዕድን ከመሬት አይወጣ። ማነ ባለ ካናዳ ወቀተ እኮ አዙሮ ይደፋን ነው። ይውላውን ቶልቶሎ በፍጥነት ነው ነገር ያለው ትግስት ይያለቀ ነው። እሺ ዋርፋ አለ መቀመጥ ዋለ መሰብሰብ እንዴ ያለ መዘዝ ያመጣል እንዴ ያለ መዘዝ ያመጣል እንዴ ያለ መዘዝ ያመጣል። አይ አይ ማነ ሞሳ የለም እንዴ? አንተ ሞሳ? አቤት። ኦማ ማሰናት ሰላም ነው? እኩት አቺ ምጥምጣ አረ በእናት ምን ኦማ ማሰናት እንደዚህ ብለው አዩኝ? ተዝረከረኩበት እንዴ? ተዝረከረኩ ትላለህ እንዴ? ከዚህ በላይ ምን ትሆን? ማበድ እኮ ነው የቀረ ልጅዋ። ማበድ ነው የቀረ አሉም ባሻ ባለና ሚስ ካንት ሪቨር ይቀዳላለ ፕሮፌሰር አያልሰው። እንዴት እንዴት እስቲ እንድገመው እናቴ። አሁን እኮ ነው ለጥቂት የተሸዋውዳችሁት። ከማን ጋር ነው የተሸዋወድነው? ምንድን ነው የምታወራው ሰውዬ? ምጣ ምጥምጣ ከልጅ አትጫወት ይበላብሃል ምሳህን አለ። አንድ ጊዜ ሸራፕ ታደርጋለች። ይኸውልህ ስማ፣ የተማሩ ሰዎችን ስላወቅ ብቻ የተማርክ አይምሰልህ። ደግሞ እንግሊዘኛ አንበልክ አድርገው። እሺ እንነጋገር እንዴ። አሁን ተማሪም ከሚሉት ሰዎች እኛ እንሻልም። አንዱ ጂሲ ምንድነው ሲባል ጂ ግራንድ ሲ ሰርክል ብሎ ባንድሬ ትልቅ ብሏል አለም። ማን ቲቸር ሞሳ ስማ እናት አለም፣ አሁን የተጠየቀውን ብቻ መልስ፣ ሌላው እንግሊዘኛውን ለራስ አድርገው ግድ የለም። ቴሰናይ ምን ነበር አሉኝ? አገኝ ያደርጉልኛል። ከማን ጋር ነው የተላለፍ ነው እኮ ነው ጥያቄው። ንቃት ታመጣለህ፣ ቃት ትብዘዝ ታመጣለህ፣ መዘዝ አለ ታጁ ለዘዝኩበት እንዴ ነፍሴ። ከባሻ ጋር ነው አያባ ባሻ ናቸዋ። ቺ አንተ ያመሃል እንዴ? የተከበረው የሀገር ዝግባ የመንደሩ ዋርካ የሆነ ሰው የተከበረው ባሌ ከዚህ ከሰል ቤት ምን ይሰራል? በቃ አሁን ገባይ ማማ ሰነ ሰርፕራይዝ አደረጉት ከፈልገው ክሎ አሁን እኮ ነው የሆነ መቶብር ከሰል ገሰውኝ ሄዱት። ጭራሽ ችርቻሮ እንዴ እኮ ባሻ የኔን ባሻ ነው እንደዛ የምትለው? እና የኔ ባሻ ናቶ የእርሶ ባሻ እኮ ነው። በልቶ አንተ እኮ እናት አለም ይሄን ባዳ የሆነ ቅጠል እየበላ ሰው አይደለም። አሁን ዝም ብለህ ለልጆች አሸክመ ላክልኝ ወደ ቤት ከሰሉ ካለው ማማ ሰናይ በሉ ደነዋሉ በል ደነዋል። ወይ ጉድ አንቺ ነይ እስቲ ነይ ቆይ ቆይ አረ ቆይ የሚገርም እኮ ነው። ትደውይለን? አዎ ቆይ ቆይ ወይ እናቴ አንተ የት ነው ያለኸው? ምን ነው ፈለግሽ? አረ በህግ አምላክ የጠየቅኩን ብቻ መልስልኝ። ምን ሆነሻል? ተው በልሽ፣ የት እንዳለ በኋላ ትነግረኛለህ። ለመሆኑ የምን ከሰል ነው የገዛኸው? የምን ከሰል? አይ አይ ሞሳ፣ አሁን እችንም ወሬ ብሎ አወራሽ። እንትን እኮ ነው ይሄ። አሁን በዚያ ሳልፍ አንዲት ባልቴት እንደው አሮጊት ናቸው፣ ቡና መጠጫ ከሰል አጣሁ ቢሉኝ ገዝቼ ሰጥቼ እኮ አይቶ እኮ ነው። ውይ ነው እንዴ? አረ ተባረክቲ፣ ይሄማ ዋና በረከት ነው። አይ አረ እንደው ሰው እንዴት ችግር ይዞታል እናቴዋ። የችግሩን ነገርማ ተው እናታለ። በል አንድ ቦታ ደረስ ብለልን መጣ ነው። አረ ይሁና፣ በሉ በጊዜ መለስ በሉ። ዘንድሮ አባትሽ ቁም ነገረኛነት ወጥቷታል። እንዴትማ? እሺ አንዲት አሮጊት ቡና መጠጫ ከሰል አጣው ስላሉ ነው ለካ ከሰል ተሸክሞ ወስዶ ሰጧቸው። አየኔ አባት፣ ይሄኔ እኮ ቡናም ገዝቶ በእጃቸው ሸጉጥ አርገው ይሆናል ምስኪን። አቤት ጉረኛ አባትሽ መሆኑማ መች ጠፋኝና፣ ለኔም ደግሞ መወዶ ባሌ ነው። በይ እንሂድና እዛ ሱቅ የሆነ ነገር አስጠቅልለን ገዝተን ይዘን እንሂድ። እሺ ይሻል። ነይ እንሂድ። እሺ እንዴ ትንሽ አልበዛም እንዴ? አንቺ አታስቢም እንዴ? በዚህ እድሜ ከሰል ግዛሽ ተዋርጄ ይኸው ከሰል ገዝቼ መጣሁ። እሺ ምን አድርግ ነው የምትይኝ እንዴ? እንደገና ደግሞ ጀለቢያ ለብሰ ቡና ብላ ትይኛለሽ? ምርጫው ያንተ ነው የኔ ጌታ። ታይሃል አይደል እጄ ላይ ያለው? ምርጫው ያንተ ነው ተድርቀኝ። ኧረ እባክሽ ላሳዝንሽ፣ ኧረ ትዳሬን አትበትኝ። በቃ ይቅርታ አድርጊልኝ፣ አጠፋሁ። ምን አለ እንኳን ሰው ፈጣሪ ይቅር የሌለ እንዴ? ምንድን ነው ያልከው? ፈጣሪማ ፈጣሪ ነው። ካናዳ ገባው ብዬ ተቦትርፌ ሳበቃ እጤን ዱብ እንዳደረግከው ያንተን እጤ ዱብ አደርገዋለሁ። ታያኛለህ። እሺ ምን አድርግ ነው የምትይ እባክሽ? ይህንን ድራ የምትይውን ነገር ግን አስቀርልኝ እባክሽን። በእናትህ ከምታደርቀኝ የውል ማብራሪያ ህንታውና እዛ ቁም ሳጥን ውስጥ ጀለቤ ያለ ልሱን ለብሰና እኔ እኮ ስኒ ማቀራረቡንም ያገዝኩ ድካመ ቀልል እንዲል ብዬ ነው። ጀነቢያ እንደዚህ አገልድሜ
ደውይላት ደውይላት እናንተ እሺ እዚህ ማለ ዛ ማለ ቤት የትኛው እንደሆነ አንቺ እንዴት ይጠፋሻል ሄሎ ወይ ጓደኛዬ ወይ ሳፋራቹ ሊጠፋብኝ ባልሆነ እንዴ የቱ ጋር ደርሰሽ ነው ወይ አው ኮብልስቶኑንማ ገባ ብለናል እኮ ወይ እና ታዲያ ፊት ለፊት ያለው አረንጓዴ በነጭኛ በር አይደል እንዴ ወይ ታዩ በቃ እኔ ውድ አየውት የትኛው ነው ያኮ ነው ማይ በሩ ላይ ሆነ ነው እንዴ ምን ደውል ደርሰናል በይ እንዷን ሊልይ ቤት ይጠፋሻል ፈጠን ፈጠን በል እንግዶች ይመጡብኝ ነው ደሞ ነገር ያለው እንዳት ዝራከረክ እሺ ሰልፈኝ እስቲ እንግዳ ሰውየት ማላቀው ቤት ግጭ መከራ ይልብላ እንዴ እንዶዛ ምን አይነት ፈተና አስቃይ ውስጥ ነው የገባሁት ባካ ዲ ወይ የኔ አበባ የኔ ወርቅ እናቴ አንዴ ሰነበት ወርቄ እናቴ ይኸው እንግዲህ መጣን የኔ እናት ደግሞ ግቢያቸው ሲያምር አንቺ እንዴ ጥሩ ግቢ ደስ የሚል ግቢ እሺ እናቴ ደስ የሚል ግቢ ጥሩ ግቢ እሺ እናቴ እሺ ይኸውልሽ ልጃችን ናት እህታችን ምታግዘን ነው የሚባለው እዲ የሰው ልጅ እኮ ክብር ነው እናትዬ እኛ እኮ ይኸውልሽ አገልጋይነታችን ሰራተኝነታችን ለእግዚአብሔር ነው እንጂ እኛ እኮ እርስ በርስ ተጋግዘን እንደዚህ አብረን ተረዳርተን የምንኖር ሰዎች ነን እንዴት አለሽ የኔ እናት እግዚአብሔር ይመስገን ይባላል እኮ የምን መዘጋት ነው ታት ታት ግድ የለም እንደዚህ እኮ ሀገር ቤት ሲመጡ እኮ እስኪለምዱ ድረስ እንደዚህ ናቸው ደሞ እኔ ምን ዋደስ እንዳለኝ ታውቂያለሽ ካፍ ያለች ምራቋን ዋጥ ያለች ልጅ ማግኘትሽ ጥሩ ነው አዎ አታስጨንቂያቸው እሺ እሺ ታያት አንቺ ማያት እንዴ ወፍራ ይሆናል እንጂ ታጫውቱ በቃ እሺ መሳስኪ ደርስ ድረስ ኩኪስ ነገር ላቀራ የለም ነይ ግድ የለሽ አረ ችግር የለም ችግር የለም አይ ወይ አባዬ ውይ አባያት በይ አባያት በይ እንደው መመሳሰል ነው እንጂ አባቴ አይደለም በይ አንቺ እየከደመ ነው እንዴ እኔ እንጂ አይ ተመሳሰይ የባችሁ ነው አታቆኝም እኔ ከካናዳ ሰሞኑን ነው የመጣው እስከዛሬ ድረስ እንደዚህ አይቼሽ አላቅም ነበር። ይሄ ሁሉ ዘመን በፍቅር ጸንቶ መኖር ስሜቱን አስበዋል? ግርማ ባላለሁ። እኔም መሰረት ባላለሁ። አይኑ አቀብለልዚል የመስዬ ቆንጆ በቃ ለየላቸው ማለት ነው። ደርባባ ይወልዳሉ ናታ። በስተርጅና ፈንድቶት ይረፋው። ለሊቱም ሙሉ ራሄል ስትል ነው ለምታድረው። ሄሎ ሲስ ቶሎ ባስቸኳይ ወደ ቤት መምጣት አለበት። ለእናንተ ለልጆቼ ነው መኖረው ስትኝ እውነት መስሎኝ ነበር። ምንም የኔ እናንተ የሚባል ጉዳይ የለም። በፍቅር እነሱ ከበለጣችሁ ተለያዩ። ሁሉም ሰው የራሱን ደስታ ይኖራል እንጂ ለማንም አሳልፎ አይሰጥ። ከእናንተ የማይረባ የሰሞኑ ንትርክ ይልቅ የኛ አቧራ የነካው ትዝታ ይበልጥብናል። እሺ ካንተ አይጠበቅ። እናንተስ ምን ቁርጥ አርጓችሁ ነው ያለ አፍራት በልጆቻችሁ ሜዳ የምትበርቁት? እኔስ እዚህ ድረስ አንቺን ተከትዬ መጣሁት ይሄን ልረዳሽ?
ወይ የነሱ ወይ የኛ ግንኙነት ይለይለታል። ውስጤን ግን ፍርሃት ፍርሃት ያሬ ነው። ፍቅራችን ተደፍኖ የሚቀርመስ ወይ ነበር። ግራቀኙን አይተን አውተን አውርደን ክፉ ደጉን ለይተን እኔና መሲ ልንጋባ ወሰነናል።